ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የምጣድ ዳቦ ቆሎ አሰራርን ነው። ለምጣድ ዳቦ ቆሎ አሰራር ምን እንደሚያስፈልገን አቅርቤያለሁ፣ እናያለን። እነሱም እርድ፣ በርበሬ፣ ስኳር፣ ማንኛውም ስኳር ሊሆን ይችላል። ይሄኛው ብራውን ስኳር ነው። ዘይት፣ ወተት። እነዚህ ለሁለቱ መስሪያ ያቀረብኳቸው እቃዎች ናቸው። ይሄኛው ውሃ ነው፣ ለአሰራር እንዲመቸኝ ነው በዚህ የቀዳሁት ማለት ነው። ይሄ ደግሞ ፍርኖ ዱቄት ነው። እነዚህ ናቸው የሚያስፈልጉት። ስለ እነዚህ መግለጽ እፈልጋለሁ። ስለ በርበሬና እርድ። እነዚህን ያቀረብኩበት ምክንያት የግድ አይደለም፣ ለከለር እንዲያሳምርልን ነው። በሀገራችን አሁን እንደ ቴክኖሎጂው እንደ እድገቱ ብዙ የምግብ ከለሮች አሉ የተዘጋጁ የሚሸጡን በዱቄት መልክ አለ፣ በፈሳሽም ሊኖር ይችላል፣ አላየሁም እኔ እና ግን በፊት ይሄ እርድ እና በርበሬ ለከለር ወይም ለመልክ እንጠቀማለን። ሀገራችን ይህንን ነው የምንጠቀመው። ለድፎ ዳቦም ይሆናል፣ እንደ ቤቱ እንደ ሴቱ ማለት ነው። እና ለዚህ ነው እኔ እንደ ኢትዮጵያ እንደ ድሮ አሰራር አርጌ ያቀረብኩት ማለት ነው። ሌላው እኔ ልጅ ሆኜ አካባቢ ነው አዲስ ግኝት ነው እየተባለ ቀይ ስር ይከተፍና በስሱ ፀሐይ ላይ ይሰጣል፣ ነጠላ ለብሶ ከደረቀ በኋላ ልክ እንደ እርድ ጅንጅብል ነው የሚመስለው። ይሄንንም እንደ እርድ ይደርቅና ይወቀጣል፣ ወደ ዱቄትነት ተቀይሮ በቅመም ማስቀመጫ ቢልቃት ይቀመጣል። ዳቦ ቆሎም ሆነ ድፎ ዳቦ መጋገር ሲፈለግ ያንን ጠብቅ የተደረገ ለከረር ይጠቀሙበት ነበረ። ይሄ በዚህ ያለ የጥንት ዳቦ ቆሎ ማለት ነው። ጥንት ልበል እኔ አያቶቼ ቅድመ አያቶቼ የሚሰሩት ዳቦ ቆሎ ፍርኖ ዱቄት በዛን ሰዓት ስለሌለ የስንዴ ዱቄት፣ ቀዩም ስንዴ ዱቄት ይሁን ነጩም ስንዴ ዱቄት ይሁን እሱን ያስፈጩና ሚጥሚጣ፣ ጨው ተጨምሮበት፣ ስኳር ብዙ ጊዜ ከሌላቸው አይጠቀሙም። ያ ይጨመርና ይቦካል በደረቁ ማለት ነው። ከዛ በኋላ ያ የተቦካውን ዱቄት ሊጥ ቁንጥር አድርገው እዚህ መሀል እጃቸው ላይ ነው የሚያደርጉት፣ በቂውን ያህል ለአንድ ጉርሻ የሚሆነው። ከዛ በኋላ እዚህ ይቀመጣል። እንዲህ ሲያልበለብሉት ክብ ይመጣል። ያንን ክብ ብዙ አድርገው ይሰሩና በምጣድ እንደ ቆሎ ቆልተው ያንን ይጠቀማሉ። በአብዛኛው ጊዜ በሶና እሱም ለሩቅ መንገድ ይጠቀሙበታል፣ ለስንቅ ይጠቀሙበታል። ምክንያቱም ዳቦ ቆሎ ለአያያዝም ይመቻል፣ ለአበላልም ይመቻል፣ ለአጠቃቀምም ስለሚመች ማለት ነው። በዛው እንግዲህ ይሄንን ነው ስለ ሀገራችንም ብዙ ማወቅ ስላለብን ትዝ የሚለኝ ነው የነገርኳችሁ። እና ይሄ እንደዚህ ሆኖ ሳለ አሁን እኛ ወደ ስራችን ነው የምንሄደው እና ስለዚህ ስለ ሁለቱ ጨርሰናል። ይሄኛው ወተት ማለት ነው። ወተቱ እና ዘይቱ ለጣዕምና ለማለስለስ ይረዳል። ዘይት የግድ ነው፣ ወተት ግን የግድ አይደለም። እኔ ስሰራ ወተትን ጨምሬ አብሬ ያቦካለሁ። ለምን? ልክ እንደ ጥሬ ጥርስ ላይ ሲበላ ዳቦ ቆሎ በጣም ይጠነክራል፣ በተለይ ዘይቱ በዛ ካላለ እና ስለሚያስቸግር ወተት ጨምሬ ሳቦካው ለስለስ ያለ ዳቦ ቆሎ ስለሚሆን ለዚህ ነው ያቀረብኩት እንጂ ይሄ የግድ አይደለም። ከተፈለገ መጠቀም ትችላለች፣ ካልሆነ ይሄ ይቀራል ማለት ነው። ለጠቅላላ እውቀት ነው ያቀረብኩት እና በቃ እነዚህ ናቸው። አሁን ከለር ከማውካታችን በፊት ከለር ያስፈልገናል። እነዚህ ዱቄቶች ናቸው። እንዴት ነው የምንጨምራቸው ነው? ዝም ብለን ሳንበጠብጥ ብንጨምራቸው አንድ ቦታ ብዙ ሊጎላ ይችላል ከለራቸው፣ አንዱ ሊጥ ላይ ደግሞ ሊያንስብን ስለሚችል ወደ ውሃነት መቀየሩ ስለሚመች ነው ለአሰራርና አሁን ከለራችንን እንሰራለን ማለት ነው። እና ይሄንን ያቀረብኩት ለከለሩ መስሪያ ነው። እዚህ ላይ ይሄን በርበሬ
ግማሽ ይበቃናል፣ እንዳይበዛብን ማለት ነው። ከርዱ ግማሽ የሻይ ማንኪያ ማለት ነው እንጨምራለን። ውሃ እንጨምራለን። ውሃው እንደ ሊጡ ብዛት ነው፣ ምንም ችግር የለም። ብዙ ሊጥ የምናቦካ ከሆነ ብዙ ውሃ ስለሚፈጅ እንደዛ እናደርጋለን። ትንሽ ከሆነ ደግሞ ትንሽ ነው የምናደርገው። ማንኛውንም ነገር መጀመሪያ ስንሰራ ነው። ከዚህ በፊት ሰርተን የማናቅ ከሆነ ግራ የሚገባን መጀመሪያ እስከምንሞክር ድረስ ነው እንጂ ሌላው ችግር የለውም። እያደር መጠናችንንም የከለሩንም ጉዳይ ሊታወቅ ይቻላል ማለት ነው። እና ይሄ ውሃ ዝም ብዬ ነው እንጂ ባልጨምርም ምንም አይደለም። ከዚህም ባነሰ እናቦካለን። በቃ አሁን ከለራችንን ሰራን ማለት ነው። ምንድነው የሚቀረን? ማብካት። ስንት አይነት ሊጥ ነው የምናቦካው? 3 አይነት ሊጥ ነው የምናቦካው። ፍርኖ ዱቄት ነው አንድ ነው፣ ምንም አንድ ነው። 3 አይነት ልንል የቻልንበት ምክንያት በከለር ለይተን ስለምናቦካው። ከለሮች አንድ ላይ ሲሆኑ ውበትንና መልክን ስለሚሰጡን ስለሚያምሩ ስንበላቸው ደስ ስለሚል ነው 3 አይነት የምንሰራው ማለት ነው። ስለዚህ እቃውን አዘጋጃለሁ። አሁን ይሄን ዳቦ ቆሎ ስንሰራ ብዙ እቃ ያስፈልገናል። አሁን እኔ እዚህ የሚያስፈልጉን ማቦካቸው ነገር ነው የገለጽኩት እንጂ የምጠቀምባቸው እቃዎች ብዙ ናቸው። አቅርቤያለሁ በአካባቢ ማለት ነው። ስንሰራ ታያላችሁ ምን እንደሚያስፈልግ ለምን እንደሚጠቅመን ማለት ነው። አሁን ግን ይሄን አቀርባለሁ፣ እናቦካለን። ለማቦካት በእጄ ነው ማቦካው። እኔ እንዳገሬ በእጄ ነው ማቦካው፣ ይመቸኛል ማለት ነው። እታጠባለሁ። ጥፍር ምናምን የለም፣ ቀለበት የለም። ምክንያቱም ከሊጥ ጋር የተገናኘ ስለሆነ ደስ ላይል ስለሚችል እጄን እታጠባለሁ ማለት ነው። እሺ አሁን እጄን ታጥቤ ተዘጋጅቻለሁ ማለት ነው። የምፈልገውን ነገር ማብካት የፈለኩትን ነገር አዘጋጃለሁ። አሁን 3 አይነት ሊጥ ነው፣ 3 አይነት እቃ ማለት ነው። እዛ ይሄ እርሶ ቆንጆ ሆኗል እና ዱቄቴን እጨምራለሁ። እነዚህ ዘይት ይሄ ቀደመ ወይም ዱቄት ቀደመ ምንም ችግር የለውም። ምክንያቱም ዱቄቱን መገመት ከቻልኩ ማለት ነው። ምናልባት ዱቄቱን ይሄ ከቀደመና ዱቄቱን ከጨመርኩ ያላስፈላጊ ሊበዛብኝ ይችላል። ብዙ የሚሰራ ከሆነ 3-4 ኪሎ ሊሰራ ይችላል፣ ከዛም በላይ እንዳስፈላጊነቱ። ግን አሁን እኔ ለቪዲዮዬ አመጣጥኜ ጊዜ እንዳይወስድብኝ ለማሳነስ መጀመሪያ ዱቄቱን ነው፣ ከዛ በኋላ አስፈላጊውን ጠብጠብ እያደረኩ እየጨመርኩ አቦካለሁ ማለት ነው። ከዱቄቱ እጀምራለሁ። ሁለት ይሁን፣ ምክንያቱም አንዱን አረጋለሁ ብዬ ነበረ፣ በጣም ያንሳል። 2 1 1 2 አሁን እዚህ ከመት ተራውን ይጠብቅ ማለት ነው። አሁን ምን ያስፈልገኛል? ስኳሩ በርከት ማለት አለበት፣ መጣፈጥ አለበት። ግን እንደ ተመጋቢው ፍላጎት እንደ ተመጋቢው ጤንነት ነው ሁሉ ነገር እና
በስኳር ነው የሚሰራው እንዲጣፍጥ ብያለሁ። ስኳር የማይበላ ዳቦ ቆሎ አይበላም ማለት አይደለም። ጨው መጨመር ይችላል። ሳያስታውቅ እንደ ፍላጎት መጨመር ይቻላል ማለት ነው። እና ትንሽ እስቲ ልጨምር እንጂ እኔ ስኳር ስለምበላ ምንም ችግር የለውም። ለውቀቱ ያህል ነው። አሁን ስኳርን እጨምራለሁ። በግምት ጨምራለሁ። ካነሰኝ ስኳሩን እጨምራለሁ ማለት ነው። አሁን ይሄንን እስቲ በበርበሬ ላውቀው። መጀመሪያ ከለሩ ይቀደም እንዲጠብ እያደረኩ አቦካለሁ። ይሄ ነው እዚህ ፈሳሹ ላይ ይሄ ለከለር ወደ ነው። ዞሮ ዞሮ ፈሳሽ ነው፣ ጥንቃቄ ይፈልጋል። ምክንያቱም ትንሽ ውሃ ነው የሚፈልገው። ትንሽ ውሃ ወፍራም መሆን አለበት። እና አሁን ዘይቱን እጨምራለሁ። ዘይቱ መጀመሪያም ተጨመረ፣ አሁንም ያው አብሮ ስለሚታሽ ችግር የለውም። ዘይቱ በርከት ማለት አለበት። እና እንዴት ነው ዘይቱ ይበቃዋል የምንለው? ሊጡን ስናወካው እጃችን ላይ ይለሰልሳል። እንደገና እጃችን ራሱ ወዝ ያመጣል። ቅባት ያለው ምልክት እጃችን ላይ ይታያልና በዛን ሰዓት በቃው ማለት ነው። ዘይት ካነሰው በጣም ይደርቃል፣ ኮሽኮሽ አይልም። እንደገና ነጭም ይሆናል መልኩ። ያላሽ የጨመርኳትን ውሃ ይኸው ግን አርሶታል። አሁን ይሄንን ምንም ሳልጨምር ነው ማሻው። ምክንያቱም አሁን እንዲህ ስገመት ይቀጥናል የሚል ፍራቻ አለኝ እንጂ ምንም አይሆንም ብዬ ጭምር ማድረግ አልችልም። ተጠንቅቀን ነው። አሁን ይሄ በጣም መታሸት አለበት። ስለዚህ አሽቼ እጠብቃችኋለሁ ማለት ነው። ይሄው ተመልካቾቼ ይሄን ያህል አሽቼዋለሁ በደንብ ማለት ነው። በጣም ነው መታሸት ያለበት፣ ጊዜ ወስዳችሁ። አሁን ቅድም ዱቄታማ ይመስላል፣ አሁን ግን አሽቼዋለሁ። ይሄንን መልክ ሰጥቶኛል። በርበሬው እዚህ ላይ አላስታወቀም፣ ያ አንድ ጊዜ የጨመርኩት በርበሬ ማለት ነው። ስለዚህ ምንድነው ማድረገው? አሁን የቀረውን እያየሁ ነው ሊጡ ነው ማስተካከለው። ሊጡ ማለት ዳቦ ቆሎ ማለት ስለሆነ ሊጡ ካልተስተካከለ ማጣፈጡ ምኑ ዳቦ ቆሎ ላይ ሊንጸባረቅ አይችልም። ስለዚህ ሊጡን ማስተካከል ስላለብኝ አሁን መልኩ በደንብ ከነጩ ይለያል ብዬ አልገምትም። ትንሽ ነው እና ምንድነው መፍትሄው? ይሄንን እጨምራለሁ ማለት ነው። ይሄን እጨምራለሁ። ምናልባት አሁን ይሄ ሊጡ የሚቀጥልብኝ መስሎ ከታየ እንግዲህ የግድ ዱቄት ጣል ማድረግ አለብኝ ማለት ነው። ሁል ጊዜ ተጠንቅቆ ላይሆን ይችላል። በተለይ ዳቦ ቆሎ ላይ አቦካኩ በጣም ነው ጥንቃቄ የሚፈልገው እና ዘይት ያስፈልገኛል። እንግዲህ እጄ ላይ ምንም የሚታይ ነገር የለም። እዚህ ጨምራለሁ። አሁን አሽቼ እንገናኛለን። ተመልካቾቼ አሽቼዋለሁ። ሊጡ ይሄንን ነው የሚመስለው። ያውላችሁ በጣም ለስላሳ ነው የሚሆነው። ምክንያቱም ስናድበለብል ስንሰራ ታውጣላችሁ እንዲመች በጣም መታሸት አለበት። ክንድ ይፈልጋል። ለኔ ክንድ እንደው እቺ ትንሹና ነው እንጂ በጣም ነው የሚያደክመው። ስለዚህ በጣም ተንበርክኮ ማሸት ይፈልጋል ብዙ ስንሰራ ማለት ነው። ስለዚህ ይሄኛው እንዲህ ካረግን በኋላ እንዳይደርቅ ሌላ ልናቦካ ስለሆነ በዚህ አይነት ማድረግ እንችላለን። ከለር ጽሁፍ ምናምን ባለው ያው የምታውቁት ነው። እሱ ለምግብ ጥሩ ስላልሆነ አንጠቀምበትም።
የኔ አሁን ትንሽ ስለሆነ በዚህ ብላክ አደርገዋለሁ። ለምን ሊጡ እንዳይደርቅብን ማለት ነው። ምን ጊዜ ከተቦካ በኋላ እንደዚህ ነው መቀመጥ ያለበት። እዚህ ውስጥ ከተዋለሁ ያ እዚህ ይቀመጥ። ይሄ ስራውን ጨርሷል ማለት ነው። አሁን እጄ ንጹህ ነው። ምንም ወደዚህ የሚገባው ወይ ከለር የሚያበላሽ ነገር የለም። ይሄኛውን አቦካለሁ እና እንደተለመደው ስኳር ጨምራለሁ። እንደዛኛው ማለት ነው። የከለር ልዩነት ነው እንጂ ሌላ ምንም እንትን የለም። ስኳር ሊጡን ቀምሳችሁ እንደፈለጋችሁ ነው። ካነሰ መጨመር ነው። ቅድም ይሄን ያልጨመረ ያኛው ሊጥ አላነሰውም ስኳር ማለት ነው። ከዛ በኋላ ዘይት እጨምራለሁ። እዛኛው ላይ የገለጹት ገለጻዎች ለዚህም ይሰራል። ያው ጨው እንትን ማይል ስኳር የማይበላ ጨው መጨመር ይችላል ማለት ነው። እዛ ላይ ስለተገለጸ አስፈላጊ አይደለም። እሺ ይሄ በርበሬው ስራውን ጨርሷል። አሁን እዚህ ላይ ወጡ ላይ እዚህ እጨምራለሁ። እዚህ እንግዲህ ውሃ ጥንቃቄ ነው የሚፈልገው። 2 ኪሎ 3 ኪሎ ሰራለ ብላችሁ 4 ኪሎ ነው የሚሆንባችሁ። በቃ ሳት ሲል እየቀጠነ ይመጣል እና ለምን ቀጠነ ብለን ስራችንን አንተውም ዱቄት ጨመር እያደረግን እናስተካክላለን። ያው እሹ እንግዲህ ነው ድጋሚ ማሸት ስለሚፈልግ እንጂ ችግር የለውም። አንድ መጠኑ ይበዛል፣ ሁለተኛ ደግሞ ያላሰብነው እንዳበቆሎ ያሰራናል እንጂ ሌላ ችግር የለውም። ስለዚህ አሁን ይሄ ዱቄታማ ነው የሚመስለው፣ ግን አሸዋለሁኝ እና እንገናኛለን ከትንሽ ደቂቃ በኋላ። ተመልካቾቼ በእርድ ያቦካሁት ሁለተኛው ሊጥ ይሄን ይመስላል። ልነግራችሁ የምፈልገው ምንድነው እንደ ሊጡ ብዛት ስለሆነ የከለሩ ጉዳይ እኔ ግማሽ የሻይ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ እርድ ብያለሁ። ሊጡ ብዙ ከሆነ እንደምታውቁት ከዛ በላይ ነው የሚፈልገው እና ከለር እንደ ፍላጎታችሁ ማድረግ ትችላላችሁ። አንሶታል ልጨምርበት ይበቃዋል፣ የእናንተ ፍላጎት ነው እና አሁን ይሄንን የምችለውን ያህል አሸውት። በጣም ነው የሚፈልገው ማሸት። ለምንድን ነው የሚፈልገው? እንዲህ ስናድበለብለው እንዳይበጣጠስና በደንብ እንዲድበለበልልን ነው። ሊፈጥን ይችላል፣ ያፈጥነናል። ካልሆነ እየተበጣጠሰ ያስቸግረናል፣ ካልታሸ ማለት ነው። እና ይሄ እንግዲህ ይበቃዋል ብያለሁ። እናንተ ከዚህ የበለጠ ሽት አድርጋችሁ ቆንጆ እንዲሆን ስሩት። እኔም ይበቃዋል ያልኩትን ሰርቻለሁ ማለት ነው። አሁን እንደቀድሙ ይሄንን አስቀምጣለሁ። እሺ አሁን ሶስተኛውን አቦካለሁ። ስለዚህ እንደተለመደው የሚያስፈልገውን ጨምራለሁ ማለት ነው። ስኳር፣ መጣፈጥ ስላለበት ነው። እሺ ከዛ በኋላ ዘይት፣ ስኳር የማይበላ ካለ ይጨመራል ብያለሁ። አሁን ይሄ ወተት በጣም ድርቅ እንዳይል አፍ ላይ እንደ ዘይቱ ቶሽ ወይም ደግሞ በቀላሉ መታኘክ ስለሚያስችለው ይጨመራል ብያለሁ። ትንሽም ደግሞ የጣዕም ነገር ይለያል ወተት ሲጨመርበት፣ የተለመደ አይደለም ብያቸዋለሁ። እና እስቲ እዚህ ሶስተኛው ሊጥ ላይ ትንሽ ልጨምር እና ላሳያችሁ። መቼም ባትቀምሱትም ስሰራው ማለት ነው። እናንተ የኔን ፋንታ ቅመሱልኝና ጥሩ ከሆነ ወተት ጣል ያርጋችሁ ትሰራላችሁ። ካልሆነ አይ እኛ ይሄ ጥሩ አይደለም አልጣመኑም ካላችሁ ተውት። እና አሁን ወተቱን ዘይቱን ጨምራለሁ። መግለጽ የምፈልገው ምንድነው ውሃ በጣም መጠንቀቅ አለብን። ካልሆነ ያላስፈላጊ ዱቄት ጊዜ ይወስድብናል ብያለሁ። እና ለምንድነው ዘይት ትዝ ይላችሁ እንደሆነ ሽምብራ አሳ ወጥ
ስንሰራ በዘይት ነው ያቦካሁት። ትንሹ ዘይት ብዙ ዱቄት ነው የሚያቦካው። እዚህ ደግሞ በርከት ያለ ዘይት ወይም ለእጃችን ላይ እንዲህ እስከሚታይ ድረስ ስለምናቦካበት ያ ዘይት ብዙ ዱቄት ነው የሚያቦካውና ስለዚህ ውሃ ብዙ አይፈጅብንም ማለት ነውና ይሄን ለግንዛቤ ነው ይጠቅማችኋል ብዬ ነው። ከዛ ውጪ እንግዲህ ከበዛ ዱቄት እየጨመራችሁ ማስተካከል እንደሚቻል ነው። ሌላ ምንም የተለየ ነገር የለም። ሶስተኛውን አብክቼ እንገናኛለን ማለት ነው። የግድ ጊዜ ይወስዳል። ይኸውላችሁ እንዲህ አይነት ስራ ሲሆን ተያያዥነት ከሌለው ጊዜ ስለሚወስድ ነው። ይቅርታ፣ የስራው ባህሪ ነው እንግዲህ እና ይሄን ጨርሼ እንገናኛለን አብክቼ። ይሄ ነጭ ነው ማለት ነው፣ ከለር የለውም። ይሄው ተመልካቾቼ ነጩ ሊጥ ማለት ነው እና ይሄን ያህል አሽቻለሁ። ቅባትነቱም ይሄ ነው። ስንሰራ እናያለን እንግዲህ ካነሰው እንደ ሁኔታው እያደረግን እንሰራለን። እዚህ ጋር አሁን ትንሽ ዘይት ያነሰው ነው የሚመስለው። ስለዚህ እናስቀምጥና እዚህ ብላክ ውስጥ በምንሰራበት ሰዓት አሳያቸዋለሁ። እየነካካን እያስተካከልን መስራት ይቻላል። ስለዚህ ይሄን አሁን ሊጣችንን እናስቀምጣለን ማለት ነው። አሁን እንግዲህ ወደሚቀጥለው ስራችን እንሄዳለን። ይሄን እናጸዳና የምንሰራውን አቀርባለሁ። ተመልካቾቼ አሁን ዳቦ ቆሎውን ለመቁረጥ ተዘጋጅቻለሁ ማለት ነው እና እናያለን፣ ስራችንን እንጀምራለን ማለት ነው። አሁን ዳቦ ቆሎውን ለማድበልበልና ለመቁረጥ የሚያስፈልጉ ነገሮች የተዘጋጁ ሊጦች፣ አንድም ይሁን የተዘጋጀ ሊጥ ያስፈልገናል። ከዛ በኋላ መቀስና ዘይት ያስፈልጋል። ይሄ ዘይት አለው። ይሄኛው ደግሞ ፍርኖ ዱቄት ራሱ ያስፈልጋል ማለት ነው። ለምን እንደሚጠቅም እየሰራ ታውታላችሁ። መጀመሪያ ያው እጄን ታጥቤ ነው የተዘጋጀሁት ማለት ነው። ስለዚህ መጀመሪያ ዱቄት እነሰንሳለሁ እዚህ ጋር። ይሄኛው ሊጥ ስለሆነ ዝም ብዬ ዱቄት ሳነሰንስ እዚህ ላይ ብቆርጥ ሊያያዝ ይችላል። መያያዝ ስለሌለበት ዱቄቱ እንዲድበለበል ያደርገዋል ማለት ነው፣ ወይም እንዳይያያዝ ያደርገዋል። ስለዚህ ይሄንን እንደዚህ እናሰንሳለሁ። እንደዚህ አዘጋጀዋለሁ ማለት ነው። አሁን ዳቦ ቆሎ ስንቆርጥ ብዙ ከሆነ ብዙ ዕቃ ያስፈልገናል፣ ሰፋፊ ዕቃ። አገራችን አሁን በተለያዩ ሰፌዶች፣ ትሪ የመሳሰሉት ላይ ነው የሚቆረጠው። ምክንያቱም ብዙ ከሆነ ሊጡ የሚደራረብ ከሆነ የተቆረጠው እየላላና ኩፍ እያለ ይባላል። እርሾ የለውም ግን ምን ያህል ኩፍ እንደሚል አላውቅም። እንደዛ ስለሚባል የግድ መለያየት መቻል ስላለብን በብዙ ከሆነ በብዙ ሰፌድና ትሪ ዱቄት እየነሰነስ እንቆርጣለን፣ እናዘጋጃለን ማለት ነው። መቀስን እናዘጋጃለን ማለት ነው። ብዙ ከሆነ እንደውም ሀገራችን እንደ ደቦ ነው የሚቆረጠው። ጎረቤት ሰብሰብ ብሎ ነው ሊቆርጥ የሚችለው። ምክንያቱም ብዙ ሰዓት ይፈጃል፣ ብዙ ጊዜ ይፈጃል። ሲበሉት ቀላል ነው እንጂ ሲሰሩት ብዙ ጊዜ ነው የሚፈጀው። ስለዚህ አሁን ይሄ መቀስ ነው። ማንኛውም መቀስ ይሆናል። በጣም ትንሽ ከሆነ ሊያስቸግር ይችላል። እንደየቆራጩ ነው፣ ምንም ችግር የለው። ከዚህ የበለጠ ትልቁ የልብስ የምናምን አይሆንም። እሺ አሁን መጀመሪያ ያቦካ ነው፣ በበርበሬ ያቦካ ነው። እኔ የመጀመሪያው ላስቀድም ብዬ ነው እንጂ ከፈለገው ብንጀምር ችግር የለውም። እና ምንድነው ማድረግ ያለብኝ? አሁን መጀመሪያ ማድበልበል መቻል አለብኝ ማለት ነው። እንዲህ እያደረግን ነው የምናድበለብለው። እጄን ዘይት መቀባት አለብን። ለምን? እንዳይጣበቅ። መጀመሪያ እንዲህ ካደረግን በኋላ እንዲቀጥን እናደርገዋለን። እንዲህ በዚህ ይዝና ወደታች
ጊዜ ነው የሚወስደው። በፊት እንዲህ እኛ ልጅ ሆነን ስሩ ሲሉን ማለት ነው እንዲህ አትሳቡ በራሱ ይርዘም ነው የሚሉት። ግን ይሄ ካልተጨመረበት በጣም ጊዜ ነው የሚፈጀው። አንደኛ ይሄን ሲይዘው ይሄን ደግሞ ወደ ታች ሳረገው እየረዘመልኝ ነው የሚመጣ። በጣም ከታች ያላችሁ እንዲህ ቆንጆ ነው የሚሆነው። ለስላሳ ይሆናል፣ አይበጣጠስም እና ውፍረትና ቅጥነቱ እንደ ዳቦ ቆሎ ትልቅነትና ትንሽነት ነው። እንደገና ይሄ ወፍራም ቢሆንም ሲቆረጥ ማሳነስ ይቻላል። አሳያችኋለሁ ማለት ነው። እንዲህ ካረግን በኋላ እናጠራቅማለን። እዚህ ላይ እንደዚህ እያደረግን አሁን አይኔ ይወፍርብኛል ካል እንዴ በትንንሹ ምንም ችግር የለውም። ወፈረ ቀጠነ በጣም እንዳልኳችሁ እንደ ድሮ ዳቦ ቆሎ አፍ ሙሉ ይሁን ከተባለ ያው ማለበልበል ነው። እሺ ይሄን ይመስላል ተመልካቾቼ። አልበለበልኩት ማለት ነው። እኔ በእጄ ነው ያልበለበልኩት። የሊጥ መዳጫ አለ የተለያየ ነገር የሚሰራበት ማለት ነው። ካስፈለገ እኔ እንዳገሬ ነው መሰራው ብዬ ነው። እና ሊጡ ይቆነጠርና እንደዚህ ሊጡ ይቆነጠርና እዚህ ላይ ይቀመጣል። በዛ በመዳጫው ይዳጣል። ፒዛ ወይም ሌላ ነገር እንደምንሰራበት ማለት ነው። ፓስቲኒ ምናምን እንደሚሰራበት ማለት ነው። እና እንደዛ ከተዳጠ በኋላ ክብ ወይም ደግሞ በዚህ ልክ ሊመጣ ይችላል ቅርጹ እንደ ሊጡ ብዛት። ያንን እንደ ማስመሪያ በትክክል መቁረጥ ይቻላል ማለት ነው። ያ ምን ሆነ? ልክ እንደዚህ እንደተበለበለው አይነት ሆነ ማለት ነው። በቀላሉ ለመጠቀም ነው። በቃ ይሄንን ይዳጣል። የተዳጠውን በቢላዋ እያስተካከሉ ልክ ትምህርት ቤት ስንማር በማስመሪያ በትክክል እንደምናሰምረው ያንን እዚህ ድረስ የተለጠጠውን ሊጥ እስከዚህ መቁረጥና ማስተካከል በቀላሉ ይቻላል። የሚቆረጥ ነገር በማድበልበልም አሁን በነገርኳችሁ መልክ ማዘጋጀት ትችላላችሁ። ይሄ ነው። አሁን እዚህ ጋር ይሄ በበርበሬ የተዘጋጀው ነው። ይሄ በርድ የተዘጋጀው ነው። ይሄ ነጩ ከለር ነው ወይም ነጩ ዱቄት ነው። እና ይሄ ከለር ያነሰ መስሎ ከታያችሁ የከለሩን ወይም የበርበሬውን የእርዱን መጠን ጨምራችሁ ሊጡ ላይ ማቅላትም ቢጫ ማድረግም ይቻላል። ግን ቢጫው ሲበዛ ይመራል። በጣም ወጥ ላይ እንኳን ሲበዛ ይመራል። እርዱ ማለት ነው ቢጫው ያልኳችሁ። በርበሬው ደግሞ በጣም ሲበዛ ጣዕሙ ጥሩ ላይሆን ይችላል። እና ግን ማስተካከል እንደምትችሉ ነው። ይሄ ነው የምላችሁ። አሁን ይሄንን እንዴት እንደሚቆረጥ አሳያችሁና እኔ ቆርጬ አስተካክዬ ወደሚቀጥለው ትምህርታችን እንሄዳለን። አሁን እንዴት እንደምቆርጥ ነው ማሳያችሁ። እና አቆራረጥ ይሄ የመዋፈር የማቅጠን የእናንተ ፋንታ ነው። ወፍራምም ከሆነ ሲቆረጥ በትንንሹ ማድረግ ይቻላል። ሌላው በደቦ የሚሰራ ከሆነ በጋራ ማለት ነው ደቦ ማለት ወይም ደግሞ ቤተሰቤ ልጄ አንድ ትሪ እኔ አንድ ትሪ የምንይዝ ከሆነ አንድ አይነት እንድንቆርጥ የሁሉም ማቆራረጥ ለየብቻው መቁረጥ አለበት። አንድ ምጣድ የሚሆን ወይም አንድ ትሪ የሚሆን የሚቆርጠው ራሱ መቁረጥ አለበት፣ ከፍ ዝቅ እንዳይል ማለት ነው። ስንቆላው ሊያርና ላይበስል ይችላል። አቆራረጥ እንዲስተካከልልን ያ የግድ ነው ዳቦ ቆሎ ሲሰራ። በጣም ያነሰ ዳቦ ቆሎ ካለ ደግሞ ይለቀምና እንደገና ተድበልብሎ ይቆረጣል እንጂ ያስቸግረናል። ከቆላ ነው በኋላ እንደገና እንደ ቆሎ የጠቆረውን ማበጠርና መልቀም ሊያስፈልግ ነው ማለት ነው። እና የግድ ከሆነም ደግሞ ምንም ማለት አይደለም፣ ይስተካከላል። እና በዚህ እንዲህ እንይዝና ይሄ ረጅሙም ካልተመቸ በጣም ከዚህ አርዝሞም የሚጠቀልል አለ የሚያድበለብል አለ። እንዲህ ይደረግና አሁን እንዲህ ነው የምንይዘው። እንዲህ እንይዛለን። ረጅሙም ከሆነ ይንጠልጠል፣
ጠቅለል አድርገን ማለት ነው። አሁን ይሄ መቀሱ ዘይት እንቀባዋለን። ቅድም ደግሞ ይሄንን ሳልበለብል እጄን ዘይት ቀብቻለሁና ዘይቱ በደረቀ ቁጥር ትንሽ እጄ ላይ ዘይት መጨመር አለብኝ እንዲለቅልኝ ማለት ነው። ስለዚህ ይሄው እንዲህ ነው የምናደርገው ስንቆርጥ ማለት ነው። እና ዲዛይኑ እንዲቀየር አሁን ይሄን እንዲህ ነው የቆረጥኩት። ከዛ እንዲዞር እና እንዲህ መሽከርከር አለብን። በትሪ ወይም በሰፌድ ላይ ከሆነ እንዲህ እንሽከረከራለን እንቆርጥ ማለት ነው። ቶሎ ቶሎ ማሳመር ይቻላል። ከዚህም የበለጠ ድቅቅ ማድረግ ይቻላል። የዚህም መቅጠን በጣም እንዲደቅ ይረዳናል ማለት ነው። ከዛ ይሄ ወፍራም ሆኖ ደግሞ እንዲደቅ ከዚህ እንዲያስልኝ ከፈለኩኝ ቅድም እንዲህ አድርጌ ነው የቆረጥኩት ማለት ነው። እንዲያንስልኝ ከፈለኩ ይሄ ትልልቅ ነው። ስለዚህ በዚች እንደገና እችን ይኸውላችሁ እንዲህ ያረኩ ስላች ቆርጠዋለሁ ማለት ነው። ያንሳል። ዲዛይኑም ይሄ ይራል ማለት ነው። እና በጣም ነው የሚያፈጥነው። እንደዚህ እያደረጋችሁ ምናልባት የተበላሸ ነገር ካለ ወይም ደግሞ ግማሽ የቆረጥኩት ካለ ይለቀማል። እዚህ ጋር አሁን እቺ ትንሽ ናት። ስለዚህ ከሊጡ ጋር እጨምራለሁ። ይሄንን ይቅርታ ቀይ ነው። እዚህ ከሚመስለው ሊጥ ጋር ነው መጨመር ያለብን ማለት ነው። እና ደግሞ ይሄው እዚህ ጋር የተያያዛለ እንዲህ እናማስላለን፣ እናስጣጣዋለን። ዱቄቱ ያለቀ ከሆነ ደግሞ ዱቄት እንዲህ ብዙ ከሆነ ማለት ነው የምንቆርጠው እንዳይገናኝ እና ይሄንን አሁን ይሄ ወፍራሙ ሲቀመጥ ራሱ ይወፍራል። እንዲያርጌ ይሄው እዚህ ጋር አስተካክላለሁ። የዚህ ቅርጽ ማምር ከሆነ እቺ መጨረሻዋ ተሆነ እዚህ ሊጡ ጋር ይቀላቀላል ማለት ነው። እንግዲህ ጠፋፍ ማለት ያለበት ለዚህ ነው እንዳያሸግር ይሄ ሊጡ ማለት ነው። ጠንካራ ወይም ደግሞ በጣም ወፍራም መሆን አለበት የተባለው ሊጥ ስለሆነ ይኸውላችሁ እንደ ልብ አይቆረጥም። በደንብ ተስተካክሎ ያልተቦካ በቃ በዚህ መልኩ የሁሉም ስራ ያው ነው እና ቆርጬ እንገናኛለን ስጨርስ። እሺ ተመልካቾቼ እዚህ ደርሻለሁ። እንግዲህ መጠን የፍላጎት ነው፣ እንደፈለጋችሁ መስራት ነው። ለቪዲዮ ግን ይሄ ይበቃል ብዬ ነው። ሌላ ልጨምርላችሁ የፈለኩት ነገር አለ። ምንድነው? ይሄኛው ትልልቅ ሊሆን ይችላል፣ ማዕከለኛ ሊሆን ይችላል። እንደ ፍላጎት ነው መጠን፣ ህግ የለው። መቁላት እስካላረረብን ድረስ ማሳነስም ማተለቅም እንችላለን። አሁን ቅድም ስቆርጥ ልደግምላችሁ የምፈልገው ምንድነው? አሁን በደንብ ይሁን ለማቅሰው ስለሚቸግር ማለት ነው። አሁን ይሄ በጣም ቀጭን ከሆነ ትንንሽ ይሆናል ማለት ነው። የምስር ያህል እንዲህ በትንሿ ትሆናለች። እንደዚህ እንደገና አሁን እዚህ ጋር ቀጭን ናት፣ እዚህ ጋር ሊጡ ወፍራም ነው እንበል። ወደ ወፍራሙ ልምጣ። ቀጭኑን አንድ ላይ አስቀምጥና ወደ ወፍራሙ ሲመጣ ይህቺ ትንንሽ ናት፣ ይሄ ደግሞ ወፍራምና ቀጭን ነው። ይሄ ወፍራም ሊሆን ነው። እንዴት ነው ከዚህ ጋር ማመጣጥ ብያስብና አሁን ይሄ ነው ርዝመቱ። እንግዲህ ረጅም ይሆናል ስለወፈረ ማለት ነው። ይኸውላችሁ ይችና ይሄ ረጅም ነው። ምን አደርገዋለሁ? የበለጠ ልግለጽላችሁ ብዬ ነው። እንዲች በጎን ታንሳለች። ይኸውላችሁ እንደዚህ እንደዚህ አድርገን ማሳነስ እንችላለን ማለት ነው። እንዴ
እና ሌላው አንድ ላይ አናጠራቅመውም። አሁን የዚች ጋር ብቆርጥ ይቆለልብኛል። እንደዚህ ቢቆለል ይቺ ሊጡና ሊጡ ስለሚያያዝብኝ እንዲቆለል አላደረገውም ስቆርጥ ማለት ነው። እንዲህ በሩቁ ማዳረስ አለብኝ። ምክንያቱም ይሄ ንፋስ ያገኛል። አሁን እዚህ ጋር ቆረጥኩት። እዚሁ እንዳልደግመው አራርቀለታለሁ። እንደዚህ እያደረኩኝ እንደዚህ እንዲህ እያደረኩ አራርቃለሁ ማለት ነው። ከዛ በኋላ ሊጡም እየያዝብኝ ከመሰለኝ ቅድም ገልጬላቸዋለሁ። ዱቄት እነሰንሳለሁ ማለት ነው። ዱቄት ለምሳሌ ይሄ አለ እንደዚህ እነሰንስና ከዛ በኋላ ይሄንን እንዲያረግ በተን አረግና ለነፋስ ሰጠዋለሁ። የሚቀጥለውን ደግሞ እቆርጣለሁ ማለት ነው። ይቺን ነው ጥንቃቄ ማድረግ ያለብን። ትንንሾች ካሉ እንለቅማቸዋለን ማለት ነው፣ እንዳያርብን ማለት ነው። ከዛ ይሄ ደግሞ አሁን በመቀስ ነው እንዴት እንደምንቆርጥ ያሳየኋቸው። በቢላዋ እንደ ሽንኩርት እንከትፈዋለን። በጣም ያፈጥናል። ይሄ ነው። ሌላው ደግሞ ገብስ አቆራረጥ የምንለው ነገር አለ። ወፍራም ድብልብል ካደረግን በኋላ ካወፈርን ነው በኋላ በአንድ አይነት አሁን ይሄ ነው። ቅድም ሳሳያችሁ እንደ አቅጣጫውንም መቀየር ይቻላል ብያለሁ። ይኸውላችሁ አሁን ይሄ ምንድነው የሚመስለው? ገብስ ይመስላል። ገብስ አቆራረጥ ነው የሚባለው። እንዲህ ስናየው ደግሞ ስንዴም ነው የሚመስለው። በቃ የተፈተገ ገብስ ይመስላል እንበል፣ የገብስ አቆራረጥ እንበለው። በቃ ስም ለመለያ ነው የምንሰጠው። እና ይሄ ወፍራሙን ስንቆርጥ ልክ እንደዚህ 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 አናደርግም። እንደዚህ አናደርግም። በአንድ አቅጣጫ ነው የምንቆርጠው። እንደዚህ በአንድ አቅጣጫ እንደዚህ ሳናረግ ብናረግም ሊመጣልን ይችላል። ግን ይሄ ቆንጆ ነው የሚሆነው። ሌላ ትልቅና ትንሽ ሊያወፍርና ሊያቀጥንብን የሚችለው ደግሞ የእጃችን ግምት ነው። ይሄ እጃችን ይሄ ሊጡን የሚይዘው ክፍል እኔ በጣም እንዲህ የምለቀው ከሆነ እዚህ ጋር ከዚህ ከጥፍሬ በላይ የምቆርጠው ከሆነ ልቁረጠው ትልቅ ሊሆን ነው። ግን እዝቹ ጥፍሬን እዝቹ አድርጌ መጥኜ የምቆርጥ ከሆነ ይኸውላችሁ ትንሽ ነው የሚሆነው። ይኸው መጠኑን የምለካበት ይሄ ነው ማለት ነው። እነዚህ ናቸው እና በዚህ መልኩ ነው የምቆርጠው ማለት ነው። ሌላው እንደ ሽንኩርት እንከትፋለን። በጣም ነው የሚያፈጥነው፣ በጣም ያፈጥናል። እና ያው ዱቄት ምናምን ያለ ነው። ይሄንን እንዲህ ያደረግን እንከትፈዋለን። አሁንም ልክ ሽንኩርት እንደምንከትፈው በዚች መጥነን ትልቅነትና ትንሽ እንዳይሆን እንከትፈዋለን። እንደዚህ ያፈጥናል። እንደዚህ አሁን ይሄ ማንቀሳቀስ ነው እጃችንን ማለት ነው። ለምን አያችሁ? ትልልቅ ሲሆን ትልልቅ እንዳይሆን ሊጡን ማቅጠም ነው። ሌላ ምንም ጣጣ የለውም። ይኸውላችሁ አሁን ይሄ የገብስ ቁርጥ ሆነ ማለት ነው። እና በዚህ መልኩ ቆርጠን እንጨርስና እንደ ስጥ እህል እንደምናሰጣ እናስቀምጣለን፣ እንደረድራለን ማለት ነው። ሌላ ጓደኛ ዘመድ የሚረዳን ካለ ምጣድ ጥዶ በምጣዱ ይቆላልናል ማለት ነው። ከሌለ ደግሞ አንድ ሰው ከሆነ ቆርጦ ጨርሶ በዚህ ካስተካከለ በኋላ መቁላቱን ይጀምራል ማለት ነው። ምጣድ ያስተካክላል። አሁን እኛ ቆርጠን አስተካክለናል፣ ማብሰል ነው የሚቀረን። ስለዚህ እንገናኛለን ማለት ነው ለሚቀጥለው ስራ። ተመልካቾቼ ምጣዴን አስብቻለሁ አሁን፣ ምክንያቱም ማብሰል ነው የሚቀረን። ስለዚህ 200 አካባቢ ነው ያደረኩት። ሙቀቱ ነው የሚወስነው። ቀስ ብዬ ማብሰል አለብኝ። እሳቱ ከበዛ ይገልበዋል ማለት ውስጡ ሳይበስል ነው የመሰለ ይመስላል፣ ወይም ደግሞ በጣም ሊያጠቁርብን ይችላል። እና ምጣዴ አሁን ግሏል። አስፈላጊ ከሆነ ጨምራለሁ፣ ቀንሳለሁ፣ የእሳቱን ጉዳይ ማለት ነው። እና አሁን እጨምራለሁ። አንድ ምጣድ ይሆናል ብዬ ነው የምገምተው፣ ሁሉም ማለት ነው። አሁን አያሸክርም፣ አይያዝም።
ስለዚህ ያንን የሚጨምር መቁላት ትችላለህ አንዴ ማለት ነው። የነሰነሱ ዱቄት ምንም የሚያመጣው ችግር የለም። ምናልባት ጥያቄ እንዳያስነሳባችሁ ማለት ነው። አሁን እቺ የተያዘ ትመስላለች። ለምሳሌ ይለቃል፣ ከባድ አይደለም። ስለማቃጥለኝ አስተካክላለሁ። መጠጥ እንዲል ለትንሽ ሰከንድ እከድነዋለሁ። አክምባሎን ወይም ክዳኑን ማለት ነው። እንገናኛለን። እስቲ እንየው። አሁን 30 ሰከንድ ሆኖታል። ስለዚህ እንደ አረቤ ጥንቃቄ ነው። አሁን 30 35 ከዛም በላይ ሰከንድ ባረገው ምናልባት የምጣዱ መስማት እንዳይጎዳው ማለት ነው። ይሄ ይሻለኛል። አሁን በመቆያ በምናምን አይመችም። ምጣዱም ደግሞ አይመቸውም። ኳ እያረኩኝ እንደ ቆሎ ማማሰል ማለት ነው። እንዲህ እያረኩ እየቆላሁኝ እንገናኛለን። ተመልካቾቼ ቅድም በ200 አካባቢ ነው የጀመርኩት። መጀመሪያ ደግሞ አክምባሎ ወይም ክዳን ይከደን ብያለሁ። የአክምባሎ የመከደኑ ጥቅም ወዝ ይሰጠዋል። አመዳ አይመስልም ማለት ነው። እንደገና መጠጥ እንዲል ብያቸዋለሁ። ሌላው በመሃል ላይ እንዲህ እየቆላሁ እያለሁኝ ጊዜ ሊወስድ መስሎ ስለታየኝ 2:43 45 አካባቢ አድርጌው እያማሰልኩ ነው። ከመጀመሪያው መክደን ውጪ ቆሜ ተከታተልኩ ነው መቁላት ያለብኝ። ምክንያቱም አንዱ አራራ አንዱ ጥሬ የተለያየ ነገር እንዳይሆንብኝ ማለት ነው። አሁን እንግዲህ ለመብሰል እየደረሰ ነው። አንድ እኔ በመልክ ሳየው መድረሱ ያስታውቀኛል። ሌላው ደግሞ በምላሴ አረጋግጣለሁ ማለት ነው። እና አሁን ደርሷል። እሳቱን አጠፋና በምጣዱ ሙቀት እንዲበሰል አደርገዋለሁ እና ከዛ በኋላ እንገናኛለን። ይሄንን አጠፋዋለሁ ማለት ነው። ምጣዱ በጣም የጋለ ስለሆነ እንዳያርብኝ መጠንቀቅ አለብኝ። በሰለ ተመልካቾች። ስለዚህ እንግፋለን ወይም እናወጣለን። እንግፋለን ማለት እናወጣለን ማለት ነው። ስለዚህ ይሄንን አሁን ምን አድርጌ ነው ላወጣ ያልኩት? አንደኛ ቀመስኩት፣ አንዷን በላ አድርጌ ማለት ነው። ሌላው በመልክም ያስታውቃል። በጣም ደግሞ ይቅርታ ከበሰለ በኋላ ትንሽ ማቆየት ራሱ ወዲያውን ያጠቁርብን ይችላል እና በጣም መከታተል አለብን። ሌላው የኔ የመጨረሻ አንድ ምጣድ ስለምቆላ ነው እንጂ ብዙ ከሆነ እሳት ማጥፋት አያስፈልግም። እኔ በምጣዱ ሙቀት ቀስ ብዬ አበስለዋለሁ ያልኳችሁ ይቺው ናት። በምጣዱ ቀስ እያለ እንዲበስል ፈልጌ ነው እንጂ እየጋፋችሁ ወዲያው መቀጠል ይቻላል እና ያፈጥናል ማለት ነው። እሳቱ በ200 የጀመርኩት ደግሞ የሚያንስ ከሆነ ከዛ በላይ መጀመር ነው። ዞሮ ዞሮ በትክክል ጥቁርና ቀይ ሳይሆን ማብሰል ነው አላማው ማለት ነው። ይሄ ነው እና ካሁን በኋላ ማድረግ ያለብን ምንድነው?
የወይራ ዘይት ካለ ወይም ማንኛውም ዘይት ከፈለጋችሁ ትንሽ እጃችሁ ላይ ያረጋችሁ ይሄንን ማሸት ያስፈልጋል ማለት ነው። የወይራ ዘይቱን ትንሽ እጅ ላይ ታረጉና ወይም ደግሞ እዚህ ላይ ትንሽ ታረጉና እንዳይበዛ ማሸት ነው። መልኩ ቆንጆ እንዲሆን ማለት ነው። እንዲያምር ወዛማ እንዲሆን ነው። አይ አላስፈላጊ ነው ካላችሁ በዚህ መልኩ ማቅረብ ይቻላል። የዛሬውን የምጣድ ዳቦ ቆሎ አሰራር እዚህ ላይ ጨርሰናል። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።